ይህ ታማኝ ዜና ነው በቅድሚያም አረስተ ዜናዎቹን እናስደምጣችሁ አገዛዙ የድጋፍ ሰልፍ በጠራበት በዚህ ወቅት በአማራ ክልል የሚደረጉ ውጊያዎች ዛሬም ተፋፍመው ቀጥለዋል ህዝቡ በወታደር ታጅቦ እንዲደግፍ የታዘዘው ሰልፍ በተለያዩ አማራ ክልል ከተሞች እንዲካሄድ ቢደረግም እንደታቀደው አልተካሄደም ተብሏል በአማራ ክልል ዛሬ የተካሄደው ሰልፍ ወደ ተቃውሞ ተቀይሮ ህዝቡ ካገዛዙ ሰራዊት ጋር ከባድ ውጊያ እያደረገ እንደሆነ ተሰምቷል የአገዛዙ ኃይሎችና ባለሥልጣናት ያልጠበቁ ዱቡዳ ገጥሟቸው ጭቅ ውስጥ እንዳገቡም ተሰምቷል ዝርዝሩን ይዘናል አገዛዙ ህዝቡን ከህዝብ ኃይሉ ነጥላለሁ በሚል እያደረገ ያለው ቅስቃሴ እንደቀጠለ የተነገረ ሲሆን ህዝብ ኃይሉ በተጠና መንገድ በተለያዩ የአማራ ክልል ከተሞች ባደረገው እንቅስቃሴ የአገዛዙ ኃይሎች ላይ ከፍተኛ ኪሳራን እንዳደረሰ ተነገረ በከባ ውስጥ ገብቶ የነበረው ያገዛዙ ኃይልም እጁን እንዲሰጥ በቀረበለት ጥያቄ መሰረት ያገዛዙ ሰራዊት መስመራዊ መኮንኖችን ጨምሮ እጃቸውን እንደሰጡ ተሰምቷል እናንተም ትሰሙታላችሁ። በአማራ ክልል ህግ ማስከበር የሚለው ዘመቻ ከመጀመሩ በፊት አዲስ አበባ ውስጥ በጸጥታ ልጆች ተደብደበው ታስረው የነበሩትና ከሀገር ወጥተው እንዳይታከሙ ክልከላ የተደረገባቸው የቀድሞ የአማራ ክልል ልዩ ሀይል አዛዥ ብርጋሪት ጀነራል ተፈራማሙ ጤናቸው አሳሳቢ ደረጃ ላይ መሆኑ ተሰማ ህይወታቸውንም ለመታደግ ጥሪ ቀርቧል ዝርዝሩን ይዘናል ሰላም ውድነ የተከበራችሁ የታማኝ ሚዲያ ተከታታዮች መጋቢት 30 2016 ዓ ም የተሰሙ አበይት መረጃዎችን ይዘንላችሁ ቀርበናል እስከ ፍጻሜው አብራችሁን ቆዩ ቪዲዮ ላይክ እና ሼር ቻናሉ ሰብስክራይብ ና ጆን በማድረግ ቤተሰቡን እያልን ወደ መረጃው አለፍን በመጀመሪያም አገዛዙ የድጋፍ ሰልፍ በጠራበት በዚህ ወቅት በአማራ ክልል የሚደረጉ ጊያዎች ዛሬም ተፋፍሞ ቀጥለዋል ከሰሞኑ አገዛዙ በአማራ ክልል የድጋፍ ሰልፍ ለማድረግ ማቀዱ ሲነገር የነበረ ሲሆን በዛሬው ለትም በክልሉ አንዳንድ አካባቢዎች ሰልፎች መካሄዳቸው ታውቋል። በትላንትና ዕለት ደሴ ከምቦል ያቀደውን ሰልፍ ህዝብ ኃይሉ ማክሸፉንና ለዛሬ ቀጠሮ ተይዞለት ሊኬድ በታሰበው ሰልፍ ላይ ማስጠንቀቂያ መስጠቱ ተሰምቶ ነበር በሰልፉ ላይ ለሚፈጠረው ማንኛውም ነገር ህዝብ ኃይሉ ኃላፊነቱን እንደሚያወስድ ገልጹ ህዝቡ የድጋፉን ሰልፍ ወደ ተቃውሞ እንዲቀይረው ማሳሰባቸው ተነግሮ ነበር ሆኖም በደሴ በኮምቦልቻ ና በኦሮሞ ብሔረሰብ አስተዳደሮች በበርካታ ወታደሮች የታጀበ የጥቂት ካድሬዎችና ማስፈራሪ የተሰጣቸው አንዳንድ ማህበረሰቦች ሰልፉን እንዳካሄዱ ተሰምቷል ከአካባቢው ነዋሪዎች እንደተሰማው ከሆነ በሰልፉ ከወጣው ህዝብ ይልቅ ካድሬውና ወታደሩ እንደሚበልጥ ተናግረዋል ህዝቡ በወታደር ታጀቡ እንዲወጣ የታዘዘው ሰልፍ በተለይ በተለያዩ የአማራ ክልል ከተሞች ቢታሰብም እንደታቀደው አልተካሄደም ተብሏል በሰሜን ጎንደር ሰልፍ የሚወጡ ነዋሪዎች አበል እንደተሰጣቸው የተሰማ ሲሆን አገዛዙ ለካድሮች ያዘጋጀው ሰልፍ እንደሆነ ተናግሯል ቦልዲያ ዛሬ ሰልፉ ከመደረጉ በፊት ከጠዋቱ አንድ ሰዓት አካባቢ ፒያሳ ና ጎንደር በራ አካባቢ የቦምብ ፍንዳታ በመሰማቱ ሰልፉ በታቀደው መልክ እንዳልሄደ ተነግሯል በተመሳሳይ የአገዛዙ ጦር በአማራ ክልል አዊ ከተማ የእንጀባራ ነዋሪን ለአገዛዙ የድጋ ሰልፍ ውጡ በማለት ሕዝቡን ማስገደድ ሲጀምሩ ሕዝቡ ዙሪያውን ላለው ለአገው ሕዝብ ኃይል የድረሱልን ጥሪ ማቅረቡን ተከትሉ ሕዝቡና ህዝብ ኃይሉ ከአገዛዙ ኃይሎች ጋር ዙሪያውን ከባድ ውጊያ እያደረጉ እንደሆነ ተሰምቷል በዚህም በእንጅባራ ሰልፉ ወደ ጦርነት ተቀይሮ ከባድ ተጋርሎ እየተካሄደ እንደነበር የተነገረ ሲሆን የአገዛዙ ኃይሎችና ባለሥልጣናት ያልጠበቁት ዱብዳ ገጥሟቸው ጭቅ ውስጥ እንደገቡ ተሰምቷል በትላንትና ሁለት እንዲሁ በእንጅባራ ያለውን ህዝብ ኃይል ለማጥቃት የተንቀሳቀሰው የአገዛዙ ኃይል ህዝቡ ኃይሉ ባደረገው ደፈጣ የሄደው ኃይል ከፍተኛ ኪሳራን አስተናግዶ እንደተበተነ ተሰምቷል በሸዋ የሚንቀሳቀሰው ህዝብ አይል በመራቤት አካባቢ ባደረገው ደፈጣ ሁለት ወራልና አንድ ፓትሮል ያገዛዙ ኃይል ሲሸኝ ሌላ መኪና ደግሞ ከፍተኛ ኪሳራ እንዳስተናገደ ተሰምቷል በዚሁ በሸዋ አካባቢ ከደብረ ብርሃን አቅራቢያ ወደ ደፈጣ አንድ መኪና ሙሉ ያገዛዙ ኃይሎች እንደተሸኙ የተሰማ ሲሆን ይህንን ድገተኛ ጥቃት ተከትሎ የአገዛዙ ሰራዊት ደብረ ብርሃን ከተማ ዙሪያ ከባድ መሣሪያዎችን መተኮሱ ተነግሯል ይህ በእንዲህ እንዳለ በደብረ ማርቆስ ከተማ ላይ ከባድ መሳሪያ የተኮሱ የአገዛዙ ኃይሎች ላይ ህዝብ ኃይሉ የተጠና እንቅስቃሴ ማካሄዱ ተሰማ አገዛዙ ህዝቡን ከህዝብ ኃይሉ ነጠላለሁ በሚል እያደረገ ያለው እንቅስቃሴ የቀጠለ ሲሆን ዛሬም በደብረ ማርቆስ ከተማ ላይ ከባድ መሳሪያ በመተኮስ ህዝብ ኃይሉ ላይ ጉዳት አድርሳለሁ ብሎ ቢያስብም ህዝብ ኃይሉ ልዩ እንቅስቃሴ በማድረግ እቅዱን እንዳከሸፈ ተሰምቷል በተጠና መንገድ ህዝብ ኃይሉ ያደረገው እንቅስቃሴ የአገዛዙ ኃይሎች ላይ ኪሳራ በማድረስ የሚፈልገውን አሳክቶ ከተማው አለቀው እንደወጣ ተነግሯል ከወሎ ግንባር በተሰማው ዜናም በኮለኔል ፋንታውን ሙዋ የሚመራው ዝባይል የአገዛዙን ኃይል ከበበ ውስጥ በማስገባት እጃቸውን እንዲሰጡ ያቀረቡትን ጥያቄ ተከትሎ የአገዛዙ ኃይሎች እስከ መስመራዊ መኮንኖች ጨምሮ እጃቸውን እንደሰጡ ተሰምቷል ህይወታችሁን እንዳገብሩ እጃችሁን በሰላም ስጡ ህዝብ ኃይሉ ከእናንተ ጋር ችግር የለበትም በማለት ኮለኔል ፋንታውን ሙዋባ ያቀረቡላቸውን ጥሪ ምክንያት በማድረግ እጃቸውን ለህዝብ እንደሰጡ ተነግሯል የአገር ወጥተው እንዳይታከሙ ክልከለ የተደረገባቸው የቀድሞ የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራማሞ ጤናቸው አሳሳቢ ደረጃ ላይ መሆኑ ተሰማ ጀነራሉ አሁን ያሉበት የጤና ሁኔታ የከፋ ደረጃ ላይ እንደሆነና በአገር ቤት ህክምናውን ለማድረግ የሚያስችል ጥሪ ባለቤታቸው ማቅረባቸው ተነግሯል በአማራ ክልል ህግ ማስከበር የሚለው ዘመቻ ከመጀመሩ በፊት አዲስ አበባ ውስጥ በጸጥታ ኃይሎች ተደብድበው ታስረው የነበሩት ብርጋዴድ ጀነራል ተፈራማሙ በሰውነታቸው ውስጥ ያለውን ጥይት ተከትሎ ለተጨማሪ ህክምና ወደ እስራኤል የሚያደርጉትን ጉዞ ያስተጓጎለውና ከሀገር እንዳይወጡ ያገደውን የአገዛዙ ውሳኔን ተከትሎ ዛሬም ህክምናቸውን ያልተከታተሉ ሲሆን ሰሞኑ ከቅዝቃዜው ጋር ተያይዞ ህመማቸው በከፍተኛ ደረጃ ላይ መድረሱን ባለቤታቸው አስታውቋል ሙሉ በሙሉ ማዳን ባይቻል እንኳን በመለስተኛ ቀዶ ጥገና ቢያንስ ስቃዩን ለማስታገስ የሚችል የምትተማመኑበት ሐኪምና ሆስፒታል የምታውቁ ሰዎች በውስጥ መስመር በመጠቆም ትተባበሩ ይዘንድ አለው ሲሉ ባለቤታቸው በማበረ ተስስር ገጻቸው አስተውቀዋል የፌዴራል መንግስቱን ነዋዋት በጓዳ ድርድር መጀመራቸውን ተከትሎ አስቀድሞ ከነበሩበት የአማራ የልዩ ኃይል አዛዥነታቸው እንዲነሱ በማድረግ ጦርነቱን ተከትሎ የተወሰዱ እርምጃዎችን መሰረት አድርገው በአደባባይ የሚሰጧቸው አስተያየቶች ያላስደሰተው አገዛዙ ተደጋጋሚ ጫናና ጥቃት ሲያደርስባቸው ነበር ተብሏል በፍኖ ተሰላም ከተማ በቀናት ልዩነት ገበያ ውስጥ በፈነዳ ቦምብ 27 ሰዎች ተጎዱ በአማራ ክልል የምዕራብ ጎጃም ዞን ዋና ከተማ በሆነችው ፍኖተ ሰላም ከተማ በሁለት ቀናት ልዩነት ለሁለተኛ ጊዜ በፈነዳ ቦምብ 27 ሰዎች መጎዳታቸውን የፍኖተ ሰላም ጠቅላላ ሆስፒታል ምንጭ ለቢቢሲ ተናገሩ በከተማ በሚገኝ የገበያ ስፍራ ላይ ባጋጠሙ በዚህ የቦምብ ፍንዳታ ጉዳት የደረሰባቸው ሰዎች ግብይት ላይ ነበሩ ንጹሐ መሆናቸው ተገልጿል ካለፈው አመት ጀምሮ የህዝብ ኃይሉ ታጣቂዎችና የመንግስት ኃይሎች ተደጋጋሚ ግጭት እንዲሁም የድሮን ጥቃት ባስተናገደችው የፍኖተ ሰላም ከተማ የቦምብ ፍንዳታው ያጋጠመው ባለፈው ቅዳሜ መጋቢት 28 ነው ፍንዳታው የተፈጸመው የከተማዋና አጎራባች ወረዳ ነዋሪዎች በየሳምንቱ ቅዳሜ በሚገበያዩበት ሳምንታዊ የገበያ ስፍራ ላይ መሆኑን ስማቸውን እንዳይጠቀስ የጠየቁ የከተማዋ ነዋሪ ለቢቢሲ ተናግረዋል የመንግስት ኃላፊዎች የቦምብ ጥቃት ሊፈጸም ይችላል የሚል ስጋት መኖሩን በመጥቀስ ነዋሪዎቹ እንዳይሰበሰቡ ሲናገሩ እንደነበር ያስታወሱት ነዋሪው በዕለቱም የጸጥታ ኃይሎች በገበያው ስፍራ ላይ ፓትሮል እያደረጉ እንደነበር አስረድተዋል ይሁንና የጸጥታ ኃይሎቹ ከስፍራው ከሄዱ በኋላ የቦምብ ፍንዳታው ማጋጠሙን ተናግረዋል ጥቃቱ በማን እንደተፈጸመ እንደማይታወቅ ነዋሪው አክለዋል እስካሁን የክልሉም ሆነ የከተማ አስተዳዳሪዎች ፍንዳታውን በተመለከተ ያሉት ነገር የለም በዚህ ጥቃት አደጋ የደረሰባቸው 27 ንጹሃን ሰዎች ከቀኑ 4 ሰዓት እስከ 5 ሰዓት ባለው ጊዜ ውስጥ ለህክምና ወደ ፍኖተ ሰላም ጠቅላላ ሆስፒታል መምጣታቸውን በዕለቱ በስራ ላይ ነበሩ የሆስፒታሉ ሀኪም ለቢቢሲ ተናግረዋል ጉዳቱ ከደረሰባቸው ሰዎች መካከል ስድስት ያህሉ ሴቶች መሆናቸውን የገለጹት የጤና ባለሙያው ከአንድ ሰው በቀር ሁሉም የደረሰባቸው ጉዳት ቀላል ሊባል የሚችል መሆኑ ጠቅሰዋል ከ27 ሰዎች ውስጥ አይናቸው በመጎዳቱ ሪፈር የተባሉ አንድ አርሶ አደር አሉ ሌሎች ታክመው ወደ ቤታቸው የተመለሱ አሉ ያሉት የሆስፒታሉ ምንጭ ከፍተኛ ጉዳት የደረሰባቸው አርሶ አደር ለተጨማሪ ህክምና ወደ ባህር ዳር ከተማ መላካቸውን ገልጸዋል የቅዳሜ ዕለቱ ክስተት በሁለት ቀናት ልዩነት ውስጥ በፍኖተ ሰላም ከተማ የተፈጸመው ሁለተኛው የቦምብ ጥቃት ነው ሀቡስ መጋቢት 26 በከተማ በሚገኘው ዳሞት መሰናዶ ቁጥር 1 ትምህርት ቤት ላይ በተፈጸመ ተመሳሳይ ጥቃት 32 ተማሪዎች ጉዳት እንደደረሰባቸው የምዕራብ ጎጃም ዞን አስታውቆ ነበር የፍኖተ ሰላም ከተማ አስተዳደር የፖሊስ ጽፈት ቤት ኃላፊ ሆኑት ምክትል ኮማንደር አለም ገሰሰን የጠቀሰው የዞኑ መረጃ በዚህ ጥቃት ስድስት ተማሪዎች ጉዳት ደርሶባቸዋል ተብሏል ቢቢሲ ያነጋገራቸው የፍኖተ ሰላም ጠቅላላ ሆስፒታል ባለሙያ በእለቱ ጉዳት ደርሶባቸው ወደ ሆስፒታል የመጡ ተማሪዎች ቁጥር 24 ናቸው ከእነዚህ ተማሪዎች ውስጥ ስድስቱ ለተጨማሪ ህክምና ወደ ባህርዳር ከተማ መላካቸውን አስታውቋል በአሁኑ ሰዓት ሐሙስ እና ቅዳሜ ዕለት ባጋጠሙ ፍንዳታዎች ጉዳት የደረሰባቸው አራት ገደማ ሰዎች በሆስፒታሉ ህክምና ላይ እንዳሉ የህክምና ባለሙያው አስረድተዋል የሐሙስ ዕለቱን ጥቃት በመፈጸም የተጠረጠረ አንድ ተማሪ በቁጥጥር ስር እንደዋለ በድርጊቱ የተሳተፉ ሌሎች አካላትን በቁጥጥር ስር ለመዋል እየተሰራ መሆኑን ምክትል ኮማንደር ሙላ ለመናገራቸውን የምዕራብ ጎጃም ዞን አስታውቆ ነበር በመጨረሻም በጠለምት በማንነታቸው ሳቢያ ዳግም ጭቆና ውስጥ እንደማይገቡና በአካባቢው የተመሰረተው አስተዳደርም እንደማይፈርስ በአደባባይ በመውጣት የተቃውሞ ሰልፍ መደረጉ ተሰማ ጠለምት እና ራያ ትላንት ወደ አደባባይ በመውጣት ማንነታቸው ለጥያቄ እንደማይቀርብና በአካባቢ የመሰረቱት አስተዳደር እንደማይፈርስ አስታውቀዋል አገዛዙ በተደጋጋሚ ሰሞኑን በኮሚኒኬሽን አገልግሎቱ እንዳስታወቀውና የትግራይ ጊዜው አስተዳደር በወጣው መግለጫ ከፌዴራል መንግስቱ ጋር ስምምነት በመድረስ ራያ የተራያና ጠለምት አካባቢዎች የሚገኙ አስተዳደሮችን ለማፍረስና ተመልሰው አካባቢውን ለመቆጣጠር ያላቸውን ፍላጎት መሰረት ያደረገውን እንቅስቃሴ እንደማይቀበሉት ትላንት በተቃውሞ ሰልፍ መግለጻቸው ተሰምቷል ሴራውን አንቀበልም አማራንና ልጂ አማራኑን ብለናል በማለት ሰልፈኞቹ ተቃውሞአቸውን አሰምተዋል ተብሏል በአካባቢው የመሰረቱትን አስተዳደር በተመለከተ ያገዛዙ ባለ የትግራይ ጊዜው አስተዳደር በየበኩላቸው ሰሞኑ ሲያወጡት የነበረውን መግለጫ ታሳቢ በማድረግ የመረጥን አስተዳደር አይፈርስም በማለት ህጋዊ መምታቸውንና የማንነት ጥያቄያቸው በአግባቡ እንዲታይ ጥሪ አቅርበዋል የኮሚኒኬሽን ሚኒስትሩ ሰሞኑን በሰጡት መግለጫ ከህዋት በኩል በአካባቢዎቹ ላይ ትንኩስ አለ በማለት በአካባቢው ያለው አስተዳደር እንደሚፈርስ መከላከያ አካባቢውን ሙሉ በሙሉ እንደሚቆጣጠርና ሁኔታዎች ከተረጋጉ በኋላ በህዝብ ውሳኔ በህገ መንግስቱ መሰረት እንወስናለን ብለን አቅጣጫ አስቀምጠናል ብለው የገለጹ ሲሆን ይህንኑ አቋም አስቀድመው የአገዛዙ መከላከያ ሚኒስቴር ዶክተር አብርሃም በላይ በተደጋጋሚ ሲጠቅሱ እንደነበር አይዘነጋም የተከበራችሁ አርማሽ ተመልካቾቻችን ለአሁን ያዝናቸው መረጃዎች በዚያ በቁ በሌሎች መረጃዎች እስከምንገናኝ ቸርሰንብቱ